ለአንድ መስኮት ላይ ብቻ አስቀምጫለሁ። ምክንያቱም የኛም ባል እንዳለን ክርስቲና ደግሞ the oldest Christianity ደግሞ ኢትዮጵያ ናት። እንግዲህ ከጥንቶች ከሚባሉት እንደነ ግሪክ ኢትዮጵያ በመጽሐፍ ቅዱስ ስማቸው ብዙ የተጻፈ ጥንታዊ ትራዲሽናል የሆነ የራሳችን ካልቸር አለን እና ሃይማኖታችንንም ጠብቀን ይኖርን ካሌንደራችንንም ጠብቀን ይኖርን ስለሆነ ባለፈው ሳምንት በሳንታ ክላውስ ሃፒ ኒው ይር ነው ስትሉ ነበር። ይሄ አሁን ሃፒ ኒው ይር ያልኩበት የፈረንጆቹ ለራሳቸው ነው። እንዲሁም አብረናቸው ብንኖርም የእኛን ሃይማኖት የራሳችንን የመጠበቅ መብት አለን። የእኛን የግድ ተቀበሉ የሚለው አይደሉም። እንግዲህ እንኳን ለብርሃነ ልደቱ በሰላም አደረሳችሁ ብያለሁ። አመሰግናለሁ። በዓሉን በሰላም በነጻነት እንድናከብር ያድርገን። በሀገራችን ኢትዮጵያ ላይ የበቀለውን የአጋንንት መንፈስ ያለባቸውን የብልጽግናን ወያኔዎች የህወሓት ወያኔዎች ኦልሬዲ በህዝብ ርብርብ ወደ መጡበት ወደ ደደቢታቸው ተመልሰዋል። አሁንም ኦህዴድ ወያኔ ወደ መጣበት ወደ ባሻሻ ይመለስ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። ኢትዮጵያ ለዘላለም ትኑር። አሜን።